Hello guys, እንዴት ናችሁልኝ? ኦኬ እስራኤል ነኝ። በዛሬው ቆይታችን የምናየው እንግዲህ አንዳንዴ ኖቲፊኬሽን ቼክ ለማድረግ ብላችሁ ማንኛውም ሶሻል ሚዲያ ላይ ሊሆን ይችላል ኖቲፊኬሽን ብቻ ቼክ ለማድረግ ብላችሁ ገብታችሁ ሳታውቁት ግን ራሳችሁን እዛው ስክሮል ያደርጋችሁ ለሰዓታት ታገኛላችሁ። ሶ ለዚህ መፍትሄ አለኝ። ሶ ዛሬ ይሄን እንዴት ሶልቭ ማድረግ እንደምትችል በኢንስታግራም አሳያችኋለሁ ማለት ነው። ላይክ አንዳንዴ ኢንስታግራም ላይም ሆነ ማንኛውም ሶሻል ሚዲያ ላይ ኖቲፊኬሽን ቼክ ለማድረግ ብላችሁ እኮ ነው የገባችሁ ዲያስ ግን ራሳችሁን እዛው ስክሮል ያደርጋችሁ ታገኛላችሁ። ሶ ለዚህ ነገር መፍትሄ አለኝ። እሱ ሴቲንግ በጣም ዛሬ ነው ራሱ ያገኘሁት። ለዛ ነው ለእናንተ ቪዲዮ ሊሰራላችሁ ወደድኩት። ሶ ቀጥታውን ወደ ኢንስታግራም ገብቼ በዲቴል እዛ ላይ አሳያችኋለሁ ማለት ነው። ቀጥታውን ኢንስታግራም ካላችሁ ኢንስታግራማችሁን ክፈቱ። ኢንስታግራም ከሌላችሁ ግን እለፉት። ሶ እንጀምር። ቀጥታ ወደ ኢንስታግራማችን እንገባለን። አብራችሁኝ ቆዩ። አሁን ቀጥታ ኢንስታግራማችሁ ላይ ትገባላችሁ ማለት ነው። በመቀጠልም እዚህ ጋር ፕሮፋይላችሁን ትነካላችሁ። በመቀጠልም እንዲህ የፕሮፋይል ሆም ላይ ከመጣችሁ ምን እንደምታደርጉት እዚህ ጋር 3 ሰረዟን አለች ኮርነር ላይ እሷን አንዴ ክሊክ እናደርጋታለን ማለት ነው። በመቀጠልም እዚህ ጋር የሴቲንግ ዳሽቦርድ ይመጣልናል። ምንድነው የምናደርገው ከስር እዚህ ጋር ታይም ማኔጅመንት የምትል ኦፕሽን አለች ማለት ነው። እንደምታዩት እዚህ ጋር ታይም ማኔጅመንት የምትል ኦፕሽን አለች ማለት ነው። እሷን አንዴ ክሊክ እናደርጋታለን። ኦኬ በመቀጠልም ይሄው እዚህ ጋር የዴይሊ አቨሬጅ ቪው የተጠቀማችሁትን የዴይሊ አቨሬጅ እንትኑን ያሳያችኋል ማለት ነው። ሶ እዚህ ጋር አሁን ለምሳሌ እኔ በቀን ውስጥ ዛሬ 6 ደቂቃ ብቻ ነው የተጠቀምኩት። ዛሬ ይሄው ቱዴይ ብሎ እዚህ ጋር ያሳየኛል። በቀን ውስጥ 6 ደቂቃ ብቻ ነው የተጠቀምኩት። እዚህ ጋር የአርብም ያሳየኛል። አርብ 10 ደቂቃ ይሁድ ደግሞ 10 ደቂቃ እንደዛ ያለ እዚህ ጋር በቀን ውስጥ የተጠቀማችሁትን በዲቴል ያሳያችኋል ማለት ነው። ኦኬ ወደታች ከዛ ስክሮል ስናደርግ ምንድነው ዴይሊ ሊሚት ይላል። ቀደም እዚህ ጋር የነገርኩላችሁን ሴቲንግ ምን ሞላው እዚህ ጋር ነው። ከዝር እዚህ ጋር ስክሮል ስታደርጉ ማኔጅ ዩር ታይም የሚለው ኦፕሽን አለ ማለት ነው። ሶ ከዛ በመቀጠልም እዚህ ጋር ዴይሊ ሊሚት ይላል። ዴይሊ ሊሚት ብሎ እዚህ ጋር ኦፍ ነው። ሶ ኦን እናደርገዋለን ማለት ነው። እንዴት ኦን እንደምታደርጉት አሳያችኋለሁ። ኦኬ ለዛ ምንድነው የምታደርጉት አንዴ ዴይሊ ሊሚት የሚለውን ክሊክ ታደርጉታላችሁ። ስለዚህ ምንድነው ይሄን ስትሞሉ የሚያደርገው ለምሳሌ ኢንስታግራማችሁ ላይ በቀን ውስጥ ለምሳሌ ዛሬ ሰኞ ነው። ዛሬ በአንድ ዙር ከገባ በኋላ ከ30 ደቂቃ በኋላ ቆልፍልኝ ብየዋለሁ። እናንተም እዚህ ጋር ከፈለጋችሁ እስከ ማክሲማም እስከ 2 ሰዓት ነው ያለው ማለት ነው። ሰው ለምሳሌ በቀን ውስጥ ኢንስታግራም አፕሊኬሽኑን ብቻ ማለት ነው አፕሊኬሽኑን ብቻ ኢንስታግራም ውስጥ ገብቼ 2 ሰዓት ሙሉ ከተጠቀምኩት በኋላ ምንድነው የሚሆንልኝ አፕሊኬሽኑ ባይ ዲፎልት ይጠፋል ይዘጋብኛል ማለት ነው። ቢገባም ራሱ ኦፕን አያደርገኝም ሊሚት አድርጎ ያወጣኛል ባክ አድርጎ ያወጣኛል ማለት ነው። እንግዲህ ይሄ ታይማችሁን ማኔጅ ለማድረግ በጣም መሰረታዊ የሆነ ሴቲንግ ነው ብዬ አስባለሁ። እኔ እንግዲህ ወድጄዋለሁ። እናንተ እንዴት እንዳሰባችሁት እስቲ ኮሜንት ላይ ሐሳባችሁን አስቀምጡልኝ። የምሬን ነው የምላችሁ። አንዳንዴ እንዲህ ኖቲፊኬሽን ቼክ ለማድረግ ራሱ ገብታችሁ ሳታስቡት ራሳችሁን ስክሮል ያደርጋችሁ እዛ ታገኛላችሁ ለሰዓታት። ሶ ይሄ ለዛ በጣም ቀላል መፍትሄ ነው ብዬ አስባለሁኝ ጊዜያችሁን ለመቆጠብ አንፃር ማለት ነው። ሰው እዚህ ጋር አሁን እንደነገርኳችሁ መሰረት በቀላሉ እንደዚህ ከፈለጋችሁ ከ30 ደቂቃ በኋላ ቆልፍልኝ፣ ከፈለጋችሁ ከ15 ደቂቃ፣ ከፈለጋችሁ ደግሞ ከ1 ሰዓት በኋላ፣ ከፈለጋችሁ ደግሞ ማክሲማም ከ2 ሰዓት በኋላ ማለት ነው። ከዛ እንዳይቆልፍ ከፈለጋችሁ ደግሞ ኦፍ ታደርጋላችሁ ማለት ነው። ስለዚህ በየቀኑ ኢንስታግራማችሁን ከ2 ሰዓት በላይ መጠቀም ካልፈለጋችሁ እዚህ ጋር 2 ሰዓት ብላችሁ ታስቀምጡላታላችሁ። ስለዚህ በማንኛውም ጊዜ በቀን ውስጥ ለ2 ሰዓት ብቻ ነው የምትጠቀም የምትችሉ ኢንስታግራማችሁ ማለት ነው። ስለዚህ በቀላሉ እናንተ በትንሹ እስከ 15 ደቂቃ ብቻ ከተጠቀሙ ዝጋልኝ ትልቷላችሁ። ስለዚህ በዛ ቀኑ ሙሉ ኢንስታግራማችሁ መጠቀም አትችሉም ማለት ነው። ይሄ እንግዲህ ጊዜያችሁን ለመቆጠብ በጣም መሰረታዊ የሆነ ሴቲንግ ነው ብዬ አስባለሁ። ሁለተኛው ደግሞ ምንድነው ስሊፕ ሞድ የሚል ሴቲንግ አለ። እሱም እንግዲህ ምንድነው የሚረዳላችሁ አንዳንዴ ለምሳሌ ኢንስታግራማችሁን ከቀን አንፃር ደግሞ ማታ የምትጠቀሙ ከሆነ ለምሳሌ በየማታ ለምሳሌ
የስሊፕ ታይም ማለት የመኝታ ሰዓታችሁ ነው ማለት ነው። እዚህ ጋር የምትሞሉት ሶ የምትተኙት ስንት ሰዓት ነው ብለው እዚህ ጋር ስታርት ብላችሁ ታስቀምጣላችሁ። ከዛ ኤንድ ታይም ብላችሁ ደግሞ እስከ ስንት ሰዓት እንዲዘጋላችሁ ትፈልጋላችሁ። ለምሳሌ እኔ 12 ሰዓት ሻርፕ በእነሱ ማለት በእኛ ሌሊት 6 ሰዓት ሻርፕ ላይ እስቲ ይዝጋልኝ ብያለኝ። በመቀጠልም ቹዝ ዴይስ ይላል። በመቀጠልም እዚህ ጋር የቀን አይነቶችን መሽመሽ እንዲዘጋላችሁ ትፈልጋላችሁ ይለኛል። እኔ ሳምንቱን ሙሉ ከ6 ሰዓት በኋላ ዝግ ይሁንብኝ ኢንስታግራም ብዬ ሴቭ አድርጓለሁኝ ማለት ነው። እናንተም እንግዲህ የፈለጋችሁትን ቀን መርጣችሁ እዚህ ጋር ሰኞ ከሆነ ማንዴይ ብቻ መርጣችሁ ሴቭ ትላላችሁ። ከማክሰኞ ከሆነ ደግሞ ቱዝዴይ ብላ ቲን ፊደል መርጣችሁ ሴቭ ትላላችሁ። እንዲሁም ሳምንቱን ሙሉ ከፈለጋችሁ ደግሞ ስሊፕ ሞድ ኢን ኦን ኤቭሪ ዴይ ብላችሁ ሴቭ ታደርጋላችሁ ማለት ነው። ስለዚህ ስሊፕ ታይማችሁ መሽ ነው ማለት ነው። ሌሊት 6 ሰዓት በኋላ ማታ ኢንስታግራማችሁን መጠቀም አትችሉም ማለት ነው። ስለዚህ እንደዚህ በዚህ በቀላሉ ታይማችሁን ይሄው እንግዲህ እኔ ራሱ የራሴ እንደዚህ ነው የምጠቀመው። እንደምታዩት ኢንስታግራሜን ብዙም ተጠቅሜ አላውቅም። እኔ ባይዘ ይሄው ለ6 ደቂቃ ብቻ ነው ቀን ውስጥ እንደውም የተጠቀሙ ማክሲማም። ሶ እናንተም እንደዚህ አድርጋችሁ ታይማችሁን በቀላሉ ማኔጅ ማድረግ ትችላላችሁ። በመቀጠልም ደግሞ አሪፍና ጸዴ ቪዲዮ ይችላችሁ እመጣለሁኝ። አይ ሆፕ ሞስት ፕሮባብሊ እስከዚህ ደቂቃ ድረስ ቪዲዮን ከተመለከታችሁት ወዳችሁታል። እንዲሁም ደግሞ እንደዚህ አይነት ኤዱኬሽናል ኮንቴንቶች ላይ ሞር ኢንተረስት ናችሁ። ስለዚህ እንደዚህ አይነት የተለያዩ የመማሪያ ቱቶሪያሎችን ይዤላችሁ እቀርብላችኋለሁ። ይህ ኢትዮ ቴክ ሪቪው ነው። እኔ ደግሞ እስራኤል ነበርኩ አብሬያችሁ የቆየሁኝ። በሚቀጥለው ጸደይና አሪፍ ቪዲዮ እስከምንገናኝ ባያላችሁበት ሰላማችሁ ብዝት ይበልልኝ። ቻው።